will be continuing your physics class. ላስት ክላሳችን ላይ አቆምንበት። ፊዚክስ ክላሳችንን የምንቀጥል ይሆናል። ሶ ዊዛውት ፈርደር ቀጥታ ወደዛ እንግባ ማለት ነው። የቤት ስራ ነበራችሁ እንደ ፊዚክስ የቤት ስራ ነበራችሁ? ሰማል ድምጼ? ይሰማል። አልነበረንም ቻል ቶሎ ቶሎ እንትን በሉልኝ። አልነበረም። ኦኬ። ስለዚህ ላስት ክላስ ላይ ስለ ኤሪያን እንዴት ካልኩሌት ማድረግ እንደምንችል ነበር የተነጋገርነው በዲቴል። አይ ቲንክ ሁለት ክላስ በፊትም ነው እዛ ላይ የተነጋገርነው። ስለዚህ ዛሬ ተመልሰን ወደኋላ አንከልስም። ስለዚህ ኤሪያን የሰርክል፣ የትራያንግል፣ የስኩዌር እና የሬክታንግል የአራቱን ኤሪያ ካልኩሌሽን እና ፎርሙላ ተነጋግረን ጥያቄዎቹንም ሰርተን ነበር ያቆምነው። ስለዚህ ቱዴይ ዊል ኮንቲኒው ኦን ሜዥሪንግ ቮሊዩምስ። ቮሊዩም ደግሞ ምንድን ነው የሚለውን እንዴት አድርገን ስንለካዋለን፣ የተለያዩ አይነት ደግሞ ጂኦሜትሪካሊ ቅርጽ ያላቸውን ቦታዎች እንዴት ቮሊዩማቸውን ካልኩሌት ማድረግ እንችላለን የሚለውን ዛሬ የምንነጋገር ነው። ኦኬ ሶ ኔክስት ዩ ዊል ለርን ሃው ቱ ሜዥር ዘ ቮሊዩም ኦፍ ሬጉላር ሼፕድ ቦዲስ ሊኩዊድ ኤንድ ኢሬጉላር ሼፕድ ቦዲስ። ሶ ኢን ዲስ ቶፒክ ዊል ዲስከስ አባውት ዘ ሜተድስ ኢን ዊች ሰምዋን ካን ሜዥር ዘ ቮሊዩም ኦፍ ኢሬጉላሪ ሼፕድ ኦብጀክት ማለት ነው። ቮሊዩሙን የምንለካበት መንገድ፣ ቮሊዩሙን ሜዥር የምናደርግበት መንገድ ማለት ነው። ምን ሊሆን ይችላል? የሶስት ነገሮችን ነው የምንመለከት። ፈርስት ዋን ሬጉላር ሼፕድ ቦዲስ ሬጉላር ቅርጽ ያላቸው ማለትም አራት ማዕዘን ሊሆን ይችላል፣ ክብ ሊሆን ይችላል፣ ሲሊንደር ሊሆን ይችላል፣ ስም ሊሰጣቸው የሚችል ሬጉላር ቋሚ የሆነ ቅርጽ ያላቸው ቦዲዎች። ሰከንድ ሊኩዊድስ ፈሳሾችን፣ ዘን ሰርድ ደግሞ ኢሬጉላር ሼፕድ ቦዲስ ኢሬጉላር ቅርጽ ያላቸውን። ለምሳሌ ድንጋይ ከመሬት ላይ ብታነሱ እንደዚህ አይነት ቅርጽ አለው ማለት አትችሉም። ማለት የሆነ ወጣ ገባ ይኖረዋል፣ የሆነ ነገር ያበጠ ይኖረዋል፣ ልሙጥ የሆነ ቀጥ ያለ ቅርጽ የለውም። ስለዚህ እነሱን ኢሬጉላሪ ሼፕድ ቦዲስ እንላቸዋለን። ዲፋይንድ የሆነ ቅርጽ ያላቸው ደግሞ እነሱን ደግሞ ሬጉላሪ ቦዲስ እንላቸዋለን ማለት ነው። ስለዚህ የእነዚህ የሶስቱን ቮሊዩም ካልኩሌሽን እንዴት አድርገን ሜዥር ማድረግ እንደምንችል እንነጋገራለን። ኦኬ ኦል ፊዚካል ቦዲስ አራውንድ ዩ ኦኩፓይ ኤ ሰርቴን አማውንት ኦፍ ስፔስ። ዲፈረንት ማቴሪያልስ ኦኩፓይ ዲፈረንት ስፔስ። ዘ ስፔስ ኦኩፓይድ ባይ ኤ ቦዲ ኢዝ ኮልድ ቮሊዩም ኦፍ ደ ቦዲ። ስለዚህ አሁን ምን እያለ ነው? ማንኛውም አካላዊ እቃ አካባቢያችሁ ላይ ያለ ማለትም ሲምፕሊ ለመናገር ያህል እጃችሁ ላይ አሁን የያዛችሁት ስልክ ምን ያደርጋል? ኢት ኦኩፓይስ ስፔስ፣ ቦታን ይሸፍናል አይደለም? ስለዚህ አሁን እጃችሁ ላይ እሱን ብታስቀምጡት እጃችሁ የተቀመጠበት ቦታ እንዲሁም ደግሞ ስልኩ የስልኩ ከፍታ ያህል ያንን ያህል ቦታ ያ ስፔስ ያ ቦታ በምን ተሸፍኗል? በስልኩ ተሸፍኗል። እዛች ጋር ሌላ ነገር ማስቀመጥ አትችሉም አይደለም? ስለዚህ ይሄ ምንን ባህሪ ይሰጠዋል ማለት ነው? ኦኮፓይ ስፔስ አደረገ፣ የሆነን ስፔስን ቦታን ሸፈነ ያዘ ማለት ነው። ሌላ ቦታ ሌላ ነገር እንዳይቀመጥ ሸፍነው ያዘ ማለት ነው። ዲፈረንት ማቴሪያልስ ኦኮፓይ ዲፈረንት ስፔስስ፣ የተለያዩ አይነት እቃዎች ደግሞ የተለያየ አይነት ቦታን ነው የሚሸፍኑት። ገባቸው አይደለ? ስለዚህ አሁን ቦታን መሸፈን ሲባል መሬት ላይ ተቀምጦ መሬት ላይ የተቀመጠበትን ቦታ መሸፈን አለ። ቦታ ሲባል እንደ ስሪዲ ነው እንድታስቡት የምፈልገው፣ ማለትም ስሪ ዳይሜንሽናሊ ማለት ነው። ማለትም አንድ ነገር አየር ላይ ቢንጠለጠል አየር ላይ እዛ ጋር አየሩ የተንጠለጠለበት ቦታ ላይ እቃው እዛው አየር ላይ እንዳለም ስቲል የሆነን ቦታ ሸፍኖ ነው ያለው። ፎር ኤግዛምፕል ምን ለማለት እንደፈለግኩ በምሳሌ እንመልከት። እሺ፣ ለዚህ አሁን እዚች ጋር አንድ ኳስ አለ እንበል። ይህንን ኳስ በገመድ አንጠለጥል ነው ከጣራ ጋር በገመድ አንጠልጥለ ነው ወደ መሬት ላይ አንጠለጥለ ነው። ይሄ መሬቱ ነው። ስለዚህ አሁን መሬት አልነካም ኳሱ።
መሬት አልነካም ኳሱ። ግን አሁን ማለት ነው አየር ላይ ሲንጠለጠል እዚህ ኳሱ የተንጠለጠለበት ቦታን ኳሱ ሸፍኖ ነው የያዘው። ስሪዲ ላይ በስሪ ዳይሜንሽናል ላይ ሸፍኖ የያዘው ቦታ አለ። እዛች ጋር ሌላ ነገር ማስቀመጥ የማንችበት ኳሱ ያለበት ቦታ ማለት ነው። ስለዚህ ኦኩፓይ ስፔስ አደረገ የሚባለው ይሄ ነው። ገባችሁ አይደለ? ይህንን በሌላ በኢምፖርታንት ምሳሌ ልንመለከት የምንችለው ምን ላይ ነው? በውሃ ጊዜ ነው። ውሃን ስትቀዱ ውስጡ አፈር ሞልታችሁት አንድ ነው ጆክ በአፈር ሞልታችሁት ውሃ በተቧንቧ ውሃ ለመቅዳት ብትሞክሩ ምንድን ነው የሚፈጠረው? ይፈሳል እንጂ ውሃው አይቀዳም። ለምን? ቦታው ተሸፍኗል ኦልሬዲ። እንኳን እሱ አየርም ራሱ ቦታ ይሸፍናል አይደለ? ለዛ ነው ማተር በመጀመሪያ ደረጃ ማተር ብለን ስንጠራ ወይንም በአማርኛ ቁስ የምንለውን ነገር ማብራሪያው ዲፊኒሽኑ ምንድን ነው? ኤኒቲንግ ዛት ሃዝ ማስ ኤን ኦኩፓይ ስፔስ፣ ክብደት ያለውና ቦታን መሸፈን የሚችል ነገር በሙሉ ቁስ ነው፣ ማተር ነው ብለን ጠርተናል። ስለዚህ አየርም ማተር ነው። አየርም ክብደት አለው፣ ምንም ትንሹን ክብደት አለው፣ ቦታንም መሸፈን ይችላል። ለምሳሌ ሙሉ ጀረኪና፣ ባዶ ጀረኪና ቀጥታ አፕሳይድ ዳውን ዘቅዝቃችሁ ውሃ ውስጥ ለመክተት ብትሞክሩ ውሃ ወደ ውስጥ አይገባም። የበለጠ ነው መግፋት ይከብዳቸዋል። ለምን? ውስጡ ኦልሬዲ አየር ስላለ ቀጥታ አየሩ እያለ ውሃው መግባት አይችልም። ለዛ ትንሽ ወደ ጎን ስታንጋድዱት አየሩ እየወጣ ቦለቅ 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 እያለ አየሩ እየወጣ ውሃ በዛ ቦታ ይገባል። ገባችሁ አይደል? ስለዚህ ኦኮፓይንግ ስፔስ ይሄ ነው ማለት ነው። ደ ስፔስ ኦኮፓይድ ባይ ቦዲ ኢዝ ካልኩሌትድ ኢዝ ኮልድ ቮሊዩም። ስለዚህ አሁን ቮሊዩም ምንድን ይሄ ሁሉ ምነግራችሁ ለምንድን ነው? ቮሊዩም ምንድን ነው የሚለውን ጥያቄ ለመመለስ ነው። ስለዚህ ቮሊዩም ምንድን ነው ካላችሁ በአጭሩ አንድ ኦብጀክት አንድ እቃ በአጠቃላይ ሊሸፍነው የሚችለውን ቦታ ሸፍኖ ሊይዝ የሚችለውን ቦታ ምንለካበት መጠን ምን ይባላል? ቮሊዩም ተብሎ ይጠራል ማለት ነው። ቮሊዩም ተብሎ ይጠራል ማለት ነው። ስለዚህ አሁን እጃችሁ ላይ ያለውን ስልክ በአጠቃላይ የሸፈነው ቦታ በቁመቱም መጠን፣ በርዝመቱም መጠን፣ በስፋቱ፣ በውፍረቱም መጠን፣ በትላልቅነቱም መጠን፣ በዛ ሁሉ መጠን የሸፈነውን አጠቃላይ ቦታ ምን ያክል ቦታ ነው የሸፈነው ተብሎ መጠየቅ ከተፈለገ ቮሊዩሙ ነው ማለት ነው እየተጠየቀ ያለው ማለት ነው። እሺ ዘ ቮሊዩም ኦፍ ኤ ቦዲ ኢዝ ዘ ስፔስ ኦኩፓይድ ባይ ዘ ቦዲ። ሶ ዘ ቮሊዩም ኦፍ ኤ ቦዲ ኢዝ ዘ ስፔስ ኦኩፓይድ ባይ ዘ ቦዲ። ስለዚህ ቦታ በቦዲው በአካሉ የተሸፈነው ቦታ ምን ይባላል? ቮሊዩም ተብሎ ይጠራል ማለት ነው። ኦኬ ኤስ አይ ዩኒት ኦፍ ቮሊዩም ኢዝ ኪዩቢክ ሜትር። ሜትር ኪዩብ ነው። እሺ ምን ማለት ነው ሜትር ኪዩብ? ሜትር ኪዩብ ማለት ምን ማለት? ከሜትር በምንድን ነው የሚለየው? ከሜትር በምንድን ነው የሚለየው? ተሳጥፉ። እየተሰማኝ አይደለም። ተሳተፉ። ሜትር ኪዩብ ማለት ምን ማለት ነው? ተሳተፉ። ሜትር ኪዩብ እንዴት? ሜትር ስኩዌር ማለት ምን ማለት ነው? ሜትር ስኩዌር ማለት ምን ማለት ነው? ሜትርን በሜትር ማባዛት። እሺ ሜትር ኪዩብ ማለት ምን ማለት ነው? ሜትርን ሶስት ጊዜ ማባዛት። አዎ ሜትርን ሶስት ጊዜ ማባዛት ነው። ደጋግሜ እኮ የጠየኳቸው ያለሁት ማትስ ክላስ ላይ ስላነሳ ነው። ማትስ ክላስ ላይ ተነጋግረን ስለነበር ነው። በዲቴል ባናወራውም አንስተ ነው ነበር። ለዛ ነው ሜትር ኪዩብ የሚባለው ሜትርን በራሱ ሜትር ሲባዛ በሜትር ሲባዛ በሜትር ሜትር ኪዩብ ይባላል። ማንኛውም ስኩዌር ብለን ስንጠራ ራሱን በራሱ ማባዛት ስኩዌር ብለን ከጠራ ነው። ራሱን ደግሞ ሶስት ጊዜ ማባዛት የሆነ ቁጥር ሲባዛ በራሱ ሲሆን ሶስተኛ ጊዜ ኪዩብ ተብሎ ይጠራል። ስለዚህ ሜትር ኪዩብ ሜትር ሶስት ጊዜ ሲባዛ ማለት ነው። እሺ ቮሊዩም ኦፍ አን ኦብጀክት ካን ኦልሶ ቢ ኤክስፕረስ ኢን ኪዩቢክ ዴሲሜትር፣ ኪዩቢክ ሴንቲሜትር፣ ኪዩቢክ ሚሊሜትር ኤንድ ሶ ኦን። ስለዚህ እንዲሁም ደግሞ ቮሊዩም የኦብጀክቶች ቮሊዩም ደግሞ በምን ሊለካ ይችላል? በዴሲሜትር ኪዩብ፣ በሴንቲሜትር ኪዩብ እና በሚሊሜትር ኪዩብ ሊለካ ይችላል ማለት ነው። ስለዚህ አሁን
ሜትር ኪዩብ ምንድን ነው? ወይንም ደግሞ ኪዩቢክ ሜትር ምንድን ነው? ኤስ አይ ዩኒት ነው። ኤስ አይ ዩኒት ነው ወይንም ስምምነት፣ በዓለም አቀፍ ደረጃ እንደ ስምምነት የተወሰደ ነው እንጂ እሱ ብቻ ነው መለኪያ እየተባለ አይደለም። ሰው ይህንን እንዳትረሱ፣ ይህንን እንዳትረሱ ማለት ነው። ኦኬ፣ ስለዚህ እነዚህን ኮንቨርሽን ዩኒቶች ያዙ። እሺ፣ የሜትሮችን ተነጋግረን ነበረ። አንድ ሜትር ስንት ሴንቲሜትር ስኩዌር ነው? አንድ ሜትር ስኩዌር ስንት ሴንቲሜትር ስኩዌር ነው? ያነበበ ሰው አለ? አንድ ሜትር ስኩዌር ስንት ሴንቲሜትር ስኩዌር ነው? አንድ ሜትር ስኩዌር ስንት ሴንቲሜትር ስኩዌር ነው? 10 ሺህ። ፕሊስ ይህንን ያዙ፣ አትርሱት፣ እንዳትርሱት። አቤት። 10 ሺህ 10 ቶሎ ቶሎ መልሱ። እሺ የምታውቁት ከሆነ ሰዓት እንትን አለበ ተረዳችሁኝ፣ ቶሎ ቶሎ መልሱ። 10 ሺህ ነው። 10 ሺህ ነው፣ ትክክል ነው። 10 ሺህ ነው ሴንቲሜትር። እሺ አንድ ሜትር ኪዩብ ስንት አንድ ሜትር ሶሪ አንድ ሜትር ስኩዌር ስንት ዴሲሜትር ስኩዌር ነው? ዴሲሜትር ስኩዌር ነው 100 100። ትክክል። እሺ ስንትስ ሜትር ሚሊሜትር ስኩዌር ነው? 100 ሺህ 100 ሺህ ነው። አንድ ወርኪ ሚሊዮን አንድ ሚሊዮን ነው። አንድ ሚሊዮን ነው። ኦኬ ሶ አንድ ሚሊዮን ነው ማለት ነው። እሺ ስለዚህ ልክ እንደዛውም ደግሞ የእነዚህም ኮንቨርሽን ዩኒቶች አሉ። የእነዚህንም የያዛቸዋቸው ለምን ይጠቅሟቸዋል? ፈተና ላይ ኤክስፔክት አድርጉ። ኦኬ ስለዚህ አሁን ኮንቨርሽን መቀየር፣ ቀይሩ ስትባሉ ሲምፕሊ አንድ ሜትር ይሄን ያህል ከሆነ ስንት ይሆናል ብሎ መጠየቅ ነው። አሁን ለምሳሌ ይሄ ምንድን ነው የሚለው ሃው ሜኒ ሴንቲሜትር ኪዩብስ አር ዜር ኢን 0.8 ሜትር ኪዩብ ይላል። 0.8 ሜትር ኪዩብ ስንት ሴንቲሜትር ኪዩብ ነው እያለ ነው ባጭሩ። 0.8 ሜትር ኪዩብ ስንት ሴንቲሜትር ኪዩብ ነው እየተባለ ነው። ሁሌም ቢሆን እንደዚህ አይነት ኮንቨርሽን ቀይሩ ተብላችሁ ስትጠየቁ ምን እንደምታደርጉ ታውቃላችሁ? ይሄንን አሰራር ልንገራችሁ ሁሌም እና ምንድን ነው የምታደርጉት? ቀድማችሁ ከላይ ኮንቨርሽን ዩኒትን ታስቀምጡታላችሁ። አሁን ለምሳሌ አሁን ሜትር ወደ ሴንቲሜትር ቀይሩ ነው የተባለ፣ ሜትር ወደ ሴንቲሜትር ነው ቀይሩ የተባለ አለ። ስለዚህ አንድ በሜትር ስኩዌር እንስራው እኛ። ሜትር ስኩዌር ሁላል ስንት ሴንቲሜትር ስኩዌር ነው ያለው? ስንት ሴንቲሜትር ስኩዌር ነው ያለው? አቤት 10 ሺህ 10 ሺህ 10 ሺህ ሴንቲሜትር ስኩዌር ነው ያለው፣ እያዳመጣችሁ። ስለዚህ አሁን ይሄንን ቀድማችሁ ትጽፋለች። ከዛ በኋላ ፋይንድ ብዬ 0.8 ይሄንን ራሱን ብንጠቀው 0.8 ሜትር ስኩዌር ስንት ሴንቲሜትር ስኩዌር እንደመሆን ተጠይቆ ተባላችሁ፣ ምን ታደርጋላችሁ? አሁን አንድ ሜትር ስኩዌር 10 ሺህ ሴንቲሜትር ስኩዌር ነው ተባላችሁ። ስለዚህ አሁን ከዛ በኋላ የተነገራችሁ ምንድነው ሜትር ስኩዌር ሆኖ አይደለ? ስለዚህ ምን ትላላችሁ? 0.8 ሜትር ስኩዌር እኩል ይሆናል ጥያቄ ምልክት ትላላችሁ ማለት ነው። አንድ ሜትሩ 10 ሺህ ከሆነ 0.8ቱ ስንት ይሆናል ነው ማለት ነው። ደን ክሪስ ክሮስ ታደርጋላችሁ፣ ክሪስ ክሮስ ታደርጋላችሁ። ምን ይመጣል? ዋን ሜትር ስኩዌር። ስለዚህ ይሄ ምን ይሆናል ማለት ነው? 10 ሺህ ሲባዛ በ0.8 ኦቨር ሜትር አንድ ሜትር ስኩዌር ይሆናል። ሜትር ስኩዌር በሜትር ስኩዌር ይጠፋል። 10 ሺህ ሲባዛ 8 ሺህ ሴንቲሜትር ስኩዌር ማለት ነው። ይሄኛው ያው የባለፈው ፓርት ነው። ኮንቨርሽን ለእናንተ በዚህ ደረጃ የምንነጋገረው መቀየር ለምን ከአንዱ ወደ አንዱ መቀየር ቀድሞም ክላሶች ላይ በደንብ ስለተነጋገራችሁ ማለት ነው። ስለዚህ በዚህ መልኩ ትይዙትና ዋናው ነገር ፋክተሩን መያዛችሁ ነው እንጂ ፋክተሩን ከተሰጥ ካስታወሳችሁት ያው አስገብታችሁ ሲምፕሊ መቀየር ነው አባዛት። ስለዚህ በዛ መልኩ ለዛ ኮንቨርሽን ዩኒቶችን ቢሆን መርሳት የለባቸው። ኮንቨርሽን ዩኒት እንዳትረሱ። ያ ሚዩት አድርጉ፣ ሌሎቻችሁ ሚዩት አድርጉ ጠያቂ ሲኖራችሁ ታላችሁ። እሺ ሸር ፕሊዝ፣ ወይ ማይኩ ምዘጋው። አቤት
ወይ ማይኩን ብዘጋው ጥሩ ነው። የሚረብሽ ድምፅ አለ። አይ እንትን አድርጉት፣ ሚዩት አድርጉት። ሁላችሁ ከፍታችኋል መሰለኝ፣ ልጆቻችሁ ሚዩት አድርጉ። ኦኬ እሺ። ቦዲስ አር ፋውንድ ኢን ሶሊድ ሊኩዊድ ኤንድ ጋስ ፎርምስ። ስለዚህ ማንኛውም አካል ቁሶች ተብለን ስንነጋገር እንደ አጠቃላይ የቁሶች አካላት በምን በምን መልኩ ሊገኙ ይችላሉ? በሊኩዊድ ሶሊድ እና ጋዝ ፎርም ሊገኙ ይችላሉ። ስለዚህ እነዚህ ምን ይባላሉ? ስሪ ፊዚካል ስቴት ይባላሉ። አካላዊ ስቴቶች፣ የመገኛ ቦታዎች ስቴቶች ይባላሉ። እና ሶሊድ፣ ሊኩዊድ፣ ጋዝ እነዚህ ሶስቱ የአንድ አካል መገኞች ናቸው። ስለዚህ አሁን ሶሊድ የሚባለው ጠጣር የምንለው ነው። ጠጣር የምንለው ነው ሶሊድ የምንለው። ሊኩዊድ የምንለው ፈሳሽ ማለት ነው። ፈሳሽ ማለት ነው። ጋዝ ደግሞ የምንለው አየር ማለት ነው። አየር ማለት ነው። ስለዚህ ለምሳሌ በዚህ በጣም በተለምዶ የምንጠቀመው ለምሳሌነት ውሃን ነው። ውሃ በረዶ ሲሆን ሶሊድ ነው። ሲቀልጥና ውሃ ደግሞ ሲሆን ማለትም ፈሳሽ ውሃ ሲሆን ምን ይሆናል? ሊኩዊድ ይሆናል። ዘን ጋዝ ደግሞ ትነት ደግሞ ሲሆንና ወደ እንፋሎትነት ደግሞ ሲቀየር ጋዝ ተብሎ ይጠራል ማለት ነው። ስለዚህ ማንኛውም አካል ማንኛውም ቁስ ሊገኝ የሚችለው ሶስት ፖስብል በሆኑ መንገዶች ብቻ ነው ማለት ነው። ወይ ሶሊድ ነው፣ ወይ ሊኩዊድ ነው፣ ወይ ጋዝ ነው። ሞሮቨር ሶሊድ ቦዲስ አር ኢዘር ሬጉላር ኦር ኢሬጉላር ሼፕ። ከዛ ደግሞ እያንዳንዱን ደግሞ ቮሊዩማቸውን ስንመለከት ቮሊዩማቸውን እንዴት ልናገኝ እንደምንችል ስንመለከት በመጀመሪያ ሶሊድ ሁለት ነገር ሊሆን ይችላል። ቅድም ያነሳ ነው ሬጉላር ሊሆን ይችላል፣ ሬጉላር ሊሆን ይችላል ኦር ኢሬጉላር ሊሆን ይችላል። ሬጉላር ሊሆን ይችላል ኦር ደግሞ ኢሬጉላር ሊሆን ይችላል ማለት ነው። ስለዚህ ቅርጹ ወጥ ቅርጽ ሊሆን ይችላል ወይ ደግሞ ወጣ ገባ ያለው የተመታ ቅርጽ ሊሆን ይችላል ማለት ነው። ስለዚህ የጠጣሩ ነገሮች ያ ነው ባህሪያቸው፣ ወይ ሬጉላር ናቸው ወይ ኢሬጉላር ናቸው። ሊኩዊዶች ደግሞ እንደምታውቁትም ሊኩዊድስ ዱ ኖት ሃቭ ኤ ዴፋይናይት ሼፕ። ሊኩዊዶች የራሳቸው የሆነ ግልጽ የሆነ ቅርጽ የላቸው፣ ፈሳሽ ናቸው። የኮንቴነራቸውን ሼፕ ነው የሚይዙት፣ የእቃ ማስቀመጫቸውን ሼፕ ነው የሚይዙት። ስለዚህ በክብ ጠርሙስ ካስቀመጣችሁት ውሃው ክብ ነው የሚሆነው። በአራት ማዕዘን ጠርሙስ ካስቀመጣችሁት አራት ማዕዘን ነው። ስለዚህ የኮንቴነሩን ሼፕ ነው ማለት ነው የሚይዘው ሊኩዊድ። ዴይ ቴክ ዘ ሼፕ ኦፍ ዴር ኮንቴነርስ ዴርፎር ዲፈረንት ሜቶድስ አር ዩዝድ ቱ ዲተርማይን ዘ ቮሊዩም ኦፍ ሶሊድ ሊኩዊድ ኤንድ ጋዝ። ስለዚህ ማያስገርመው ነገር ምን ቢሆን ነው? ለተለያዩ አይነት ሼፖች ቅርጾች የተለያየ አይነት ቮሊዩም መለኪያ መንገድ ማስቀመጥ ግዴታ ነው ማለት ነው። ምክንያቱም የተለያዩ አካላቶች ስለሆኑ ሶሊድን የለካንበትን መንገድ ሶሊድ መለካንበት መንገድ ሊኩዊድ መለካት ስለማንችል ማለት ነው። ኦኬ እሺ። ስለዚህ አሁን ወደ ሜዥሪንግ እንግባ። ስለ ቮሊዩም ይሄን ያህል ከተነጋገረን እንዴት አድርገን ደግሞ ሜዥር እናደርጋለን የሚለው ከዛ በፊት ጥያቄ ያላችሁ ከአምስት ከተነጋገር ነው ላይ ማንኛውም ትነት ጋዝ ነው ማለት ነው። አሁን ጋዝ ማለት ያው አየር አየር ማለት አየር ስላችሁ ምን ተነፍሰውን አየር አለ። አየር ሲባል ያው ሌላ ስም ስለሌለው ነው እንጂ ጋዝ ብለን ስንጠራ በቃ ማንኛውም በአየር መልክ ያለ ማለትም ፈሳሽ ያልሆነ የተነነ ነገር በሙሉ አየር ብለን ነው ጋዝ ብለን ነው የምንጠራው። አሁን አየር ሲባል በአማርኛ ትንሽ ኮንፊውዥን የሚፈጥረው የምንተነፍሰው ስፔሲፊክ የሆነው አየርም እሱን አየር ብለን ስለምንጠራው ትንሽ ግን ጋዝ ማለት እንዳጠቃላይ እንግዲህ በእንግሊዝኛ ከውሃ እንግዲህ በተነነ መልኩ የተነነ ፓርቲክል ያለው የተራራቀ ፓርቲክል ያለው እሱን ነው ጋዝ ብለን። ሌላ ጥያቄ አለ? እኔ ሜልሜትር አቤት የሚሊሜትር ስኩዌር አሰራሩ አልገባኝም። የቀደሙ
اوكي مستي شي ምንድን ነበር የተባባል ነው ጥያቄው ምንድን ነበር ያለው ኮንቨርት 0.8 ሜትር ስኩዌር ቱ ሴንቲሜትር ስኩዌር ነው የተባለው ጥያቄው ይሄ ነው ዝም ብዬ ያለፍኩት ቶፒኩ ስላልሆነ ነው ማለት የቀደሙት ክላሶች ትምህርት ስለሆነ ነው ግን ያው እኔዎች ችግር የለም ግራ ገብቶች ከሚያልፍ ስለዚህ ቀድማችሁ ማንኛው ነገር ኮንቨርት ዲስ ቱ ዲስ ተብሎ ሲቀመጥላችሁ ሁሌም ቢሆን ቀድማችሁ ምን ታደርጋላችሁ ኮንቨርሽን ዩኒቱን ትጽፉታላችሁ ኮንቨርሽን ዩኒቱን ትጽፉታላችሁ ማለት ነው ኮንቨርሽን ዩኒት አሁን የተጻፈን ከሜትር ስኩዌር ወደ ሴንቲሜትር ስኩዌር ነው አደለ ስለዚህ ምንድን ነው በምን ያክል ነው የሚለያዩት የሚለውን እንጽፋለን ማለት ነው ስለዚህ ምንድን ነው እኛ የምናውቀው አንድ ሜትር ስኩዌር እኩል ይሆናል ከስንት ጋር እኩል ነው ከአስር ሺህ ሴንቲሜትር ስኩዌር ጋር እኩል ነው ይህን እናውቃለን ስለዚህ አሁን ጥያቄው ምንድን ነው የተሰጠን ሜትር ስኩዌሩን ወደ ሴንቲሜትሩ የተባል ነው አለ ስለዚህ ሜትር ስኩዌሩን ከሜትር ስኩዌሩ ስር እንጽፋለን ስለዚህ 0.8 ሜትር ስኩዌር እኩል ይሆናል ጥያቄ ምልክት ስለዚህ አንዱ ሜትር ስኩዌር 10,000 ከሆነ 0.8 ሜትር ስኩዌር ስንት ይሆናል ብለን እየጠየቅን ነው ማለት ነው ገባችሁ አይደለ ስለዚህ አንዱ ሜትር ስኩዌር 10,000 ከሆነ 0.8 ስንት ይሆናል ብለን እንጠይቃለን ደን ክሪስ ክሮስ ማድረግ ነው እርስ ኦፖዚቱን ማባዛት ነው ይሄን ከዚህ ጋር እናባዛለን ይሄንን ከዚህ ጋር እናባዛለን ወይንም በሌላ ቋንቋ ምን እናደርጋለን ይሄንን ከዚህ ጋር አባስተን ከዚህ ጋር እናካፍለዋለን ማለት ነው ይሄንን ከዚህ ጋር አባስተን ከዚህ ጋር እናካፍለዋለን ስለዚህ 0.8 ሲባዛ በ10,000 ሲካፈል ለምን ለአንድ ሜትር ስኩዌር ይሆናል ማለት ነው ከዚህ አድርገን እናባዛዋለን ይሄ በአንድ ሜትር ስኩዌር ይሄኛው ሜትር ስኩዌር ነው ይሄኛው ሴንቲሜትር ስኩዌር ነው ዩኒታቸው ማለት ነው ስለዚህ ሜትር ስኩዌሩ በሜትር ስኩዌሩ ይጠፋል ሴንቲሜትር ስኩዌር ይቀራል ማለት ነው ከዛ በኋላ 0.8 ሲባዛ በ10,000 8,000 ሴንቲሜትር ስኩዌር ቀረ ማለት ነው። ስለዚህ በዚህ መልኩ ኮንቨርት እናደርገዋለን። ገባሽ? ተረዳሽ? አቤት? ኦኬ እሺ ስለዚህ አሁን ቮሊዩምን እንዴት ሜዥር እንደምናደርግ እንመልከት ሶሊድስ ሃቭ ዲፋይናይት ሼፕ ኤንድ ቮሊዩምስ ሶሊድስ ሃቭ ዲፋይናይት ሼፕ ኤንድ ቮሊዩምስ ዘ ሼፕ ኦፍ ኤ ሶሊድ ካን ቢ ሬጉላር ኦር ኢሬጉላር ሜዥሪንግ ቮሊዩም ኦፍ ሬጉላር ሼፕ ሶሊድ ኢዝ ፐርፎርምድ ስለዚህ አሁን ቀድሞ ሶሊዶች ቀድመን አሁን የሶሊዶችን ነው ቮሊዩም እንመለከተው እሺ የሶሊዶችን ቮሊዩም ስንመለከት እንግዲህ ከሶስቱ ስቴቶች መካከል ማለት ነው ቀድመን የሶሊዶችን ስንመለከት ሶሊዶች ሼፓቸውንና እንግዲህ ዲፋይናይት ሼፕ እና ቮሊዩም አላቸው ዲፋይናይት ሼፕ ኤንድ ቮሊዩም ምን ማለት ነው ዲፋይናይት ማለት የሚታወቅ የተገለጠ ማለት ነው ስለዚህ አሁን ሊኩዊዶች ወይንም ደግሞ ፈሳሾች ዲፋይናይት ሼፕ አላቸው የላቸውም ፈሳሾች ዲፋይናይት ሼፕ አላቸው የላቸውም ዲፋይናይት ሼፕ የተገለጠ ሼፕ አላቸው የላቸውም ፈሳሾች የላቸውም ትክክል የላቸውም ቅርጽ የላቸውም ማለት ነው እሺ ዲፋይናይት ቮሊዩምስ ቮሊዩም አላቸው ምክንያቱም የሚቀመጡበት ኮንቲነሩ እንትን ባለ ቁጥር በዛ ልክ ይጨምራል። ትክክል አሁን ገብቷቸዋል ማለት ነው። ስለዚህ ዲፋይናይት ሼፕ የላቸውም ቮሊዩም ግን አላቸው መጠን ግን ሽፋን ግን አላቸው ስቲል ከቨር ያደርጋሉ ስፔስ። ስለዚህ ሶሊዶች ግን በምንድን ነው የሚለዩት? እነሱ ሼፕም አላቸው ቮሊዩምም አላቸው። ገባችሁ አይደለ? ስለዚህ በዋነኛነት ሶሊዶችን ለየት የሚያደርጋቸው ከሊኩድ እና ከጋዝ ሼፕ መኖራቸው ነው ማለት ነው። ሼፕስ ኦፍ ሶሊድስ ካን ቢ ሬጉላር ኦር ኢሬጉላር። ስለዚህ የሼፖቹ ሬጉላር ሊሆን ይችላል ወይ ደግሞ ኢሬጉላር ሊሆን ይችላል። ሜዥሪንግ ኦፍ ቮሊዩም ኦፍ ሬጉላር ሼፕ ሶሊድ ኢዝ ፐርፎርምድ ኢን ኤ ሲሚላር ዌይ
አስ ሰርፌስ ኤሪያ። ለዚህ አሁን ሬጉላር እና ኢሬጉላር አለ ሼፕ ብያቸዋለሁ። ሬጉላር ማለት ቅርጽ ያለው በስነ ስርዓት የተለየ ስያሜ ያለው የጂኦሜትሪክ ቅርጽ ማለት ሬጉላር። ኢሬጉላር ማለት ደግሞ አብዛኛው እንግዲህ በዓለማችን ላይ የምንመለከተው አብዛኛው ነገር በሪላቲቪቲ ማለት ነው በአብዛኛነት ኢሬጉላር። አሁን በስነ ስርዓት ቅርጽ ያለው የተስተካከለ ነገር ጥቂት ነገር ነው የምታዩት አይደለ? አብዛኛው ደግሞ ኢሬጉላር ነው፣ ቅርጽ አልባ ነው ማለት ነው። ስለዚህ የሁለቱንም እንዴት አድርገን ቮሊዩማቸውን መለካት እንደምንችል የምንነጋገር ይሆናል ማለት ነው። ሌንግዝ እሺ። ስለዚህ ሜዥሪንግ ዘ ቮሊዩም ኦፍ ሬጉላር ሼፕ ሶሊድ ኢዝ ፐርፎርምድ ኢን ኤ ሲሚላር ዌይ ወይ አስ ኤ ሰርፌስ ኤሪያ። ስለዚህ የሬጉላር ሼፕ ሬጉላር ቋሚ የሆነ ቅርጽ ያላቸውን ቋሚ የሆነ ቅርጽ ያላቸውን ሼፖችን ሰርፌስ ኤሪያ ሶሪ እንትን ሰርፍ ቮሊዩምን የምንለካበት ወይም የምናገኝበት መንገድ ሰርፌስ ኤሪያን ካልኩሌት ከምናደርግበት ጋር ተመሳሳይ ነው። ዘ ሌንግዝ ዘ ዊድዝ ኤንድ ዘ ሃይት ኦፍ ኤ ቦዲ ኒድድ ቱ ቢ ሜዥርድ ዜን ኢትስ ቮሊዩም ኢዝ ካልኩሌትድ ዩዚንግ ዘ ፕሮዳክት ኦፍ ዘ ስሪ ሳይድስ ማለት ነው። ስለዚህ ልክ እንደ መጀመሪያው እንደ ሜዥሪንግ ኤሪያ በቁጥር ካልኩሌት አድርገን ነው ማለት ነው በቀላሉ የምናገኘው ሬጉላር ቦዲዎችን ሲሆኑ ማለት ነው። ስለዚህ ቁመቱ፣ እርዝመቱ፣ ስፋቱ ተብሎ ሶስቱ ሲባዛ ሶስት ዳይሜንሽናል ያለው ቮሊዩም እንዳጠቃላይ ስለምናገኝ ማለት ነው። ስለዚህ የሬጉላር ቦዲዎቹን በዚህ መልኩ ነው ማለት ነው የምንሰራው። ሬጉላር ቦዲ የሚባሉት መካከል ብሎክ፣ ኪዩብ፣ ሲሊንደር እንግዲህ እነዚህ ናቸው። ሬክታንግላር፣ ብሎክ፣ ኪዩብ እና ሲሊንደር እነዚህ ምን ይባላሉ? በተለምዶ ሬጉላር ተብለው የሚጠሩት ወይም ደግሞ ቋሚ ቅርጽ ያላቸው ብለን የምንጠራቸው እነዚህ ናቸው ማለት ነው። ኦኬ የመጀመሪያው የሬክታንጉላርን እንመልከት። የሬክታንጉላር ብሎክ ቮሊዩም እንዴት ካልኩሌት እንደሚደረግ እንመልከት። እንግዲህ ከእንትን ውጭ ተለያየው ከሲሊንደር ጋር ነው እንጂ ተመሳሳይ ነው ከኪዩብ ጋር ሶሪ ከኪዩብ ጋር ተመሳሳይ ነው ሬክታንጉላር ብሎክ ማለት ነው። ስለዚህ ደ ቮሊዩም ቪ ኦፍ ሬክታንጉላር ብሎክ ሃቪንግ ሌንግዝ ኤል ዊድዝ ደብሊው ኤንድ ሃይት ኤች ኢዝ ጊቭን ባይ ቮሊዩም ኢዝ ኢኳልስ ሌንግዝ ታይምስ ዊድዝ ታይምስ ሃይት ኦር ኤል ደብሊው ኤች ማለት ነው። ስለዚህ ሶስቱን ማባዛት ነው ማለት ነው። ቀላል ነው አክቹዋሊ። በቃ እንደ ኤሪያ የተባለበት ምክንያት የሬጉላር ቦዲዎቹ ቀላል ስለሆነ መለካት በዛ የተለካውን ነገር ማባዛትና ሳስ ማድረግ ነው ማለት ነው ቮሊዩሙን ለማግኘት። ስለዚህ ሬክታንጉላር ብሎክ የመጀመሪያው ይሄ ሌንግስ ታይምስ ዊድስ ታይምስ ሃይት። እዚህ የሚላችሁ ከሆነ ኤሪያ ሲሆን ምንድን ነበር የተጠቀምነው? ሌንግስ እና ዊድስ ብቻ ነበር የተጠቀምነው። አሁን ሃይት ይኖራል ማለት ነው። ሃይትም ሃይት ይኖራል ማለት ነው። ኦኬ ስለዚህ አሁን ጥያቄን እንመልከት። ኦኬ ስለዚህ ኤ ቾፕ ቦክስ ሃዝ ኤ ሌንግዝ ኦፍ 4 ሴንቲሜትርስ ኤ ዊድዝ ኦፍ 5 ሴንቲሜትር ኤንድ ኤ ሃይት ኦፍ 6 ሴንቲሜትር ዋት ኢዝ ዘ ቮሊዩም ኦፍ ዘ ቾክ ቦክስ ቢ ሃው ሜኒ ዩኒት ቾክስ አር ኒድድ ቱ ፊል ኢት ኢፍ ኢች ዩኒት ኢዝ 2 ሴንቲሜትርስ ኪዩብ። አሁን ምንድን ነው እያለ ያለው የመጀመሪያው የቾክ ቦክሱ ቾክ ቦክሱ ቾክ ቦክሱ እንግዲህ ስፔኩን ትናገረናል ማለት ነው። ሌንግዙ 4 ሴንቲሜትር ነው፣ ዊድዙ 5 ሴንቲሜትር ነው፣ ሀይቱ 5 ሴንቲሜትር ነው ተባለ። ከዛ በኋላ በመጀመሪያ ቮሊዩሙን ነው የምፈልገው። ለዚያ አሁን ቮሊዩሙን ስንፈልግ በማድረግ ነው ሶስቱንም ቁጥሮች ማባዛት ነው ማለት ነው። በጣም ቀላል ነው። ሲምፕሊ አባስቶ መልሱን ማስቀመጥ። ሁለተኛ ቢ ሃው ሜኒ ዩኒት ቾክስ አር ኒድድ ቱ ፊል ኢት ኢፍ ኢች ዩኒት ኢዝ 2 ሴንቲሜትርስ ኪዩብ። ምንድነው ይሄ ደግሞ እያለ ያለው ምንድነው ምን ያክል ቾኮችን ብንጠቀም እንሞላዋለን ነው ቾክ ቦክሱን እያለ ያለው። ምን ያክል ቾኮችን ብንጠቀም እንሞላዋለን ነው ያለው። አንድ ቾክ
2 ሴንቲሜትር ኪዩብ ያክል እንትን አለው ማለት ነው። አንድ ቾክ 2 ሴንቲሜትር ያክል ቮሊዩም አለው። አጠቃላይ ደግሞ የእቃውን ቮሊዩም ደግሞ ተናግረናል። ስለዚህ ስንት በቁጥር ስንት ቾክ መጨመር አለበት ሙሉ እንዲሆን ነው ጥያቄ። ይህን እንዴት ነው የምናገኘው? 120 ሴንቲሜትር ኪዩብን በቀላሉ በአንዱ ቾክ መጠን ስናካፍለው ምን ያክል ቾክ መጠን እንደሚያስፈልገን ይነግረናል። ስለዚህ 120 ሴንቲሜትር ኪዩብን በ2 ሴንቲሜትር ኪዩብ ማለት ነው ሲካፈል ስንት ይመጣል? 60 ሴንቲሜትር 60 ቾኮችን ያስፈልጉናል ማለት ነው። ስለዚህ 60 ቾክ አንድ ቾክ እንትን ማለት ነው። ስለዚህ በዚህ መልኩ እንትን እላለን ማለት ነው። እዚህ ላይ ጥያቄ ካላችሁ ጥያቄያችሁን ልቀበል። ለቤት ስራ እንትን ያለውን ነገር አንድ ሁለት ጥያቄ ለቤት ስራ እንሰጣጣለን፣ ግን ጥያቄ ካላችሁ እስካሁን ድረስ ከተነጋገርን ጥያቄ ልቀበል። ጥያቄ የለም። ገብቷችኋል? ቢ ገብቷችኋል? ቢ ገብቷችኋል? አቤት፣ አልሰማሁሽም፣ እየተቆራረጠ ነበረ። ለንግዙ 4 ሴንቲሜትር ብሏል። ደብሊው 5 ሴንቲሜትር፣ ኤች ደግሞ 6 ሴንቲሜትር። ጠቅላላ ስናበዛ 120 ሲሰጠን ይሄ ነው ውጤት ነው የምንለው። 120ው ሁሉም ነው የጠቅላላ ውጤት። በቃ ቀጥታ አበዝቶ ማስቀመጥ ነው። 120 ሴንቲሜትር ኪዩብ ቮሊዩሙ በቃ 120 ሴንቲሜትር ኪዩብ ማለት ሀሳቡ 120 ሴንቲሜትር ኪዩብ ያክል ቦታ ሸፍኗል እያላችሁ ነው እቃው ማለት ነው። ኮንሴፕቱን ቅድም ተነጋግረናል። ቮሊዩም ማለት ምንን ለመግለጽ እንደምንል። ስለዚህ አሁን 120 ሴንቲሜትር ኪዩብ የሚያክልን ቦታ ሸፍኖ ነው የተቀመጠው እቃው እያላችሁ ነው ማለት ነው። ሌላ ጥያቄ አለ? ከዚህ ደግሞ ድጋሚ የሚጠይቀው ማንኛውም ሴንቲሜትር በሴንቲሜትር ሲባዛ የቁጥሩ ድምር እንጂ ሴንቲሜትሩ አይቀየርም። አልተቀየረም። ሴንቲሜትሩ ይቀየራል አይቀየርም? እሺ፣ እስቲ ማን ይመልስለታል? ሴንቲሜትር እኮ ተቀይሯል። ሴንቲሜትር ኪዩብ ሆነ እኮ። አሁን ሴንቲሜትሩ ወደ ሌላ ዩኒት አይቀየርም፣ ግን ስቲል ግን ተቀይሯል። ሴንቲሜትር ኪዩብ ሆኗል። ይሄ እኮ ሴንቲሜትር ኪዩብ ማለት ምን ማለት ነው ብያቸዋለሁ። ሴንቲሜትር ሲባዛ በሴንቲሜትር ሲባዛ በሴንቲሜትር ነው። ስለዚህ ስቲል ሶስቱም አሉ። ገባቸው አይደለ? ስለዚህ ሴንቲሜትር ኪዩብ ይሆናል ማለት ነው። ከዛ ቁጥሮቹን ማባዛት ነው። 4 ሲባዛ በ5 ሲባዛ ማለት ነው። እሺ ሌላ ሳለ